ቅዳሴ ዘሰለስቱ ምዕት ምዕራፍ ሁለት ዘበላዕሉ አንጎድጎደ መላእክትን እለመኑ አንትሙ መኑ አበአክሙ ውስተ ቤትየ አላቸው። ወዘበታይቱ አርአደ ከቅጠል ላይ እንደሰፈረ ንብ አደረጋቸው። ጌታ መላእክትን በነገድ መቶ በከተማ አስር አድርጎ ፈጥሮ ተሰወራቸው። ስለምን ቢሉ ባህርዩ ረቂቅ እንደሆነ ለማጠየቅ፣ አንድም ተመራምራችሁ እወቁኝ ሲል፣ እነሱም ለባውያን ማእምራን ሁነው ተፈጥረዋልና መኑ ፈጠረነ ማይቴ መጻይነ ለዲናኑ በበርእስነ ተፈጠርነ ይባባሉ ጀመር። ዲያብሎስን በቦታም በማዕረግም ከሁሉ በላይ አድርጎ ፈጥሮታልና ወደ ላይ ቢያይ የሚያየው ገጽ የሚሰማው ድምፅ አጣ። ወደ ታች ቢያይ ሁሉ ከበታች ሆኖ አየ። እኔ ፈጠርኋችሁ ልበል ብሎ አሰበ። አስቦም አልቀረ። አነ ፈጠርኩክሙ ኪያየ ሰብሑ አላቸው። መላእክትም በቦታም እንደሆን ከበታችን ያሉትን አልፈጠርናቸውም፣ በምን ምክንያት ፈጠርኳችሁ ይለናል? ፈጥረህ አሳየን እንበለው ብለው አሰቡ። አስበውም አልቀሩ። ፈጥረህ አሳየን ቢሉት እፈጥራለሁ ብሎ እጁን ከእሳት አገባ። ፈጀው፣ ዋይ ብሎ ጮኸ፣ ፈወሰው። አፍአዊ አምላክ ቢሆን ነው እንጂ ውሳጣዊ አምላክ ቢሆን ምን ስትል ባላለኝም ነበር ብሎ አሰበ። ያሰበበትን ልቡን ተሰማው። ዋይ ብሎ ጮኸ፣ ፈወሰው። በዚህ መላእክት ተሸበሩ። ቅዱስ ገብርኤል ወአህድ ኦሙ መላከ ሰላም በቃሉ እንዲል ንቁም በበህላዊነ እስከ ንረክቦ ለአምላክነ ግሃደ ብሎ አረጋግቷቸዋል። ምንም ቢሆን በመላእክት ዘንድ ሽብር ጸናባቸው። ጌታ ይህ ስሁት ፍጥረት ስቶ ሳያስታቸው ብሎ ከወደ ምስራቅ በየከተማቸው የብርሃን ጎርፍ ሰደደላቸው። በተፈጥሮ ለተሰጣቸው እውቀት አጋዥ ሆኗቸው ቅዱስ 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 ብለው አመስግነዋል። ወዝንቱ ብርሃን ኮንወሙ ጥበበ ወአእምሮ እንዲል። በዚህ ጊዜ መንፈስ ቅዱስ አንድ ክንፉን ወደ ላይ አንድ ክንፉን ወደ ታች አድርጎ እለመኑ አንትሙ መኑ አብአክሙ ውስተ ቤትየ ብሏቸዋል። እነሱም ከቅጠል ላይ እንደሰፈረ ንብ ሆነዋልና ዲያብሎስን አመስግን ቢሉት አላመሰግንም አለ። ባደረው ጨለማ አጎናጽፎ ከኢየሩሳሌም ሰማያዊት አውርዶ በእዮር ካሉ መላእክት ጋር ደርቦታል። በዕለተ ሰሉስ የተፈጠሩ አዝርዕት፣ አትክልት፣ እጽዋትን አይቶ ለዚህም እንጂ ገዥ አኑሮለት ይሆናል አለ። ወደኸው እንደሆን አትመለስምና አልሰጥህም አለው። ይህንስ ለወደድኸው አድርገው፣ እኔማ ደገኛይቱን ኢየሩሳሌም ሰማያዊትን ማነስቶኝ አለ። በዕለተ ረቡዕ ፀሐይ፣ ጨረቃ፣ ከዋክብት ተፈጠሩ። እነዚያን አይተው መላእክት አመሰገኑ። ወአመ ተፈጥሩ ከዋክብትየ ሰብሑኒ መላእክትየ እንዲል በስነ ፍጥረት እየተገለጸላቸው ደስ እያላቸው ማመስገናቸውን መናገር ነው እንጂ አሁን እስከዚያ ሳያመሰግኑ ኑረው አይደለም። ዲያብሎስን አመስግነው አመስግን አልሁት። አንሰ እድው እምዝንቱ ህሊና
ቢቻላችሁ አራተኛ አድርጋችሁ አመስግኑኝ እንጂ እኔ ከእንግዲህ ወዲህ አመሰግናለሁ አልልም አላቸው። ሐሙስ ወደዚህ ዓለም አውርዶታል። አራት አለቆች አሉት። ኢየሩሳሌም ሰማያዊትን ሦስቱ ሰማያት በብርሃን አይተካከሏትምና ያንን ገዥ ነኝ የሚለውን ወግተን እጅ እናድርጋት ብሎ ከሚካኤል ከገብርኤል ዘንድ ላከባቸው። ከትዕይንተ ንጉሥ እንደገባ እብድ ውሻ አድርገው ሰደዷቸው። እንደምን ሆናችሁ መጣችሁ አላቸው። አልሆነልንም አሉት። ሚካኤል ገብርኤል ቢሏችሁ በእኔ ዘንድ ቁም ነገርን አላቸው እንደ ቀለም ጽጸ እሳት እንጂ አይደሉ ብሎ ተሰልፎ ተነሳ። ረድኤት ተነስቶት ወደ ታች ሲወርድ ጎየ እግዚእ ምስለ አርያሙ ሰማዩን ጠቅሎ ሸሸ ብሎ አዝምሮ ተመለሰ። መላእክት ይህ ስሑት ፍጥረት እስከ መቼ በፈጣሪው ሲታበይ ይኖራል ብለው ሐጸ እሳት ኩናተ እሳት ይዘው ተሰልፈው ገጠሙት። ድል አደረጋቸው። ሁለተኛ ገጠሙት፣ ድል አደረጋቸው። በሶስተኛው ጌታችን ፈቃድህ ቢሆን ነውን ብለው አመለከቱ። ፈቃድስ ፈቃዴ አይደለም፣ ድል መንሳት የባህርያችን ነው ብላችሁ እንዳትመኩ ድል የሚነሳበትን ግብር ታውቁ ብዬ ነው እንጂ ብሎ ስሙ የተቀረጸበት የብርሃን ትምህርተ መስቀል ሰጣቸው። ያን ቢያሳዩት ተንቆጫቁጮ ከዚህ በታች ወርዷል። የእሱ ወገን ከሶስት ተከፍለዋል። ይሆን አይሆን ብለው የተጠራጠሩ አሉ። ነው ሰጊድ ይገባዋል ያሉ አሉ። ሀልወተ እግዚአብሔርን ሳይመረምሩ የቀሩ አሉ። ነው ሰጊድ ይገባዋል ያሉት አብረው ወርደዋል። ይሆን አይሁን ያሉት ባየር ቀርተዋል። ሀልወተ እግዚአብሔርን ያልመረመሩ በዚህ ዓለም ቀርተዋል። ቦ ዘወድቀ ውስተ አየር ወቦ ዘወድቀ ውስተ ምድር ወቦ ዘወድቀ ውስተ እንጦርጦስ ዘውእቱ መትሕተ ታሕቲት እንዲል። ስለዚህ እንዲህ አለ። አንድም ወዘበታሕቱ አርአደ ዲያብሎስን ማውረድ፣ አንድም ዘበላዒሉ አንጎድጎደ ለይኩን ብርሃን ለይኩን ጠፈር ለታብቁል ምድር ለታውፅ ባህር ለታውፅ የብስ ብሎ ተናገረ። ወዘበታሕቱ አርአደ ያኑ ማድረግ ነው። አንድም ዘበላዕሉ አንጎድጎደ በማያአይህ ጊዜ ሰማይን ከሰባት፣ ወዘበታሕቱ አርአደ ምድርን ከሰባ ቀደደው። ከላይ ከሰባት ከታች ከሰባ ቀዶ አውጥቶታልና። አንድም ዘበላዕሉ አንጎድጎደ በሰዶም በጥቅመ ሰናዖር ከሰማይ እሳትን ማውረድ ነው። ወዘበታሕቱ አርአደ መብላቱን ማቃጠሉን ነው። አንድም ዘበላዕሉ አንጎድጎደ በግብፅ የሆነውን መናገር ነው። እሳትና በረድ እንደ ፈትልና እንደ ሰም ተጣምቶ ዘንሟል። ወዘበታሕቱ አርአደ ያኑ ማድረግ ነው። አንድም ወዘበታሕቱ አርአደ ምድር ያስገኘችው መከራ ቀንዳማ ትል ዛጎል ልብሱ ጓጉንቸር። አንድም ዘበላዕሉ አንጎድጎደ ኤርትራን ሲመታት። ወዘበታሕቱ አርአደ ውሃው ሲከፈል ግራቀኝ እንደ ግድግዳ ሆኖ በመካከሉ አልፈው ሂደዋልና። አንድም ኋላ ሲመታት ውሃው ሲገናኝ ነው። አንድም ዘበላዕሉ አንጎድጎደ ሕግ ሰማያዊ ተሰራ። ወዘበታሕቱ አርአደ ሕግ መጠበቁን ነው። አንድም ወዘበታሕቱ አርአደ ደብረ ሲና ተናወጠች። አንድም ዘበላዕሉ አንጎድጎደ መና ከደመና አወረደ።
ወዘበታይቱ አርአደ ውሃ ከጭንጫ ፈለቀ ዘበላይሏን ጎድጎደ በነቢያት አድሮ ይወርዳል ይወለዳል ብሎ ትንቢት አናገረ። ወዘበታይቱ አርአደ የጌታን ሰው መሆን ነው። አንድም ዘበላዕሉዋን ጎድጎደ በዕለተ ዓርብ በሰማይ ሶስት ተአምራት ተደረገ። ፀሐይ ጨልሟል፣ ጨረቃ ደም ሁኗል፣ ከዋክብት ረግፈዋል። ወዘበታይቱ አርአደ በምድር አራት ተአምራት አደረገ። አበባን ተፈትተዋል፣ መቃብራት ተከፍተዋል፣ ሙታን ተነስተዋል። መንጦላዕተ ምኩራብ ከላይ እስከታች ከሁለት ተቀዷል። አንድም ዘበላዕሉ አንጎድጎደ በዕለተ ዕርገት አርህው ወሃተ መኳንንት ብሎ አናገረ። ወዘበታይቱ አርአደ ገብርኤል ጻኡ ተቀበሉ መጻ ወልደ አምላክ ብሎ በነገራቸው ጊዜ አንድ ሆነው ተቀብለውታልና። አንድም ዘበላዕሉ አንጎድጎደ ለሐዋርያት በጽርሐ ጽዮን መንፈስ ቅዱስን ሰጠ። ወዘበታይቱ አርአደ ቋንቋ ማናገር ነው። ወደመናተ ኬደ ደመናውን እንደ ጫማ ተረግጦ ኖረ። ልዕልናውን ምልአቱን መናገር ነው። ዘእንበለ እሳት አንደደ እሳትን ያለ ምክንያት ፈጠረ። ወዘእንበለ ማይ አብረደ ውሃውን ያለ ምክንያት ፈጠረ። ግብር እምግብር አይደለምና። አንድም ዘእንበለ እሳት አንደደ ሰብአ ትካትን ያለ እሳት በውሃ ጠፋ። ወዘእንበለ ማይ አብረደ ሰብአ ሰዶምን ያለ ውሃ በእሳት አጠፋ። እሳቱ ከዚህ መጣ አይባልምና ማብረዱን መናገር ነው። አንድም የግብፅን መናገር ነው። አንድም ዘእንበለ እሳት አንደደ በዕለተ ልደት እደ ሰሎሚን አቃጠለ። ወዘእንበለ ማይ አብረደ ማዳኑን መናገር ነው። ሰሎሜ እመቤታችን በድንግልና ጸንሳ በድንግልና ወለደች ሲሉ ሰምታ ተደርጎ የማያውቅ ነገር ነውና ካላየሁ አላምንም ብላ አፈ ማኅፀኗን ለመዳሰስ እጇን ላከች። እሳተ መለኮት የወጣበት ነውና ከእሳት እንደገባ ጅማት አኮማተራት። ኋላ ግን እጇን ወስዳ ከሕፃኑ ላይ ብታኖረው ተፈውሳለች። አንድም ዘእንበለ እሳት አንደደ በዕለተ ጥምቀት ጌታ ሲጠመቅ የሆነውን መናገር ነው። ፈልሁ ማያት ከመዘሞቁ ወፈልሁ ማያት ዲበ ርእሱ እንዲል። ወዘእንበለ ማይ አብረደ ሶስት ጊዜ ራሱን ልብስ አድርጎ ወደ ቀደመ ግብሩ ተመልሷልና። ወዘእንበለ ማይ አብረደ ሶስት ጊዜ ራሱን ልብስ አድርጎ ወደ ቀደመ ግብሩ ተመልሷልና። አንድም ዘእንበለ እሳት አንደደ በዕለተ ትንሣኤ እደ ቶማስን አቃጠለ። ወዘእንበለ ማይ አብረደ ማዳኑን መናገር ነው። ጌታ በተነሳ ጊዜ ቶማስ አልነበረምና ጌታ ተነሳ ብለው ቢነግሩት የተወጋውን ጎኑን የተቸነከረውን እጁን እግሩን ካላየሁ አላምንም አለ። ስለምን ቢሉ ጥንተ ሰዱቃዊ ነበርና። አንድም እውነቱን ነው የሚያስተምር ነው። አየሁ ብሎ ያስተምራል እንጂ ሰማሁ ብሎ ያስተምራልን? በስምንተኛው ቀን በዝግ ቤት ገብቶ አብ እዴከ ወግስስ ገቦየ ወይትኩን ናፋቄ የተወጋውን ጎኔን ዳሰህ እመን አትጠራጠር አለው። ገቦ መለኮትን ለመዳሰስ እጁን ሰደደ። እሳት እንደ ገባ ጅማት አኮማትሮታል። እሱም እግዚእየ ወአምላኪየ ብሎ ቢያምን አድኖታል። ገቦ መለኮትን የዳሰሰበት እጁ ሙስና ሳይኖርባት ሕያውት ሁና በሀገረ ስብከቱ ትኖራለች።
መቃብሩ ከባህር መካከል በደሴት ነው። የክብረ በዓሉ ዕለት ውሃው በታምራት ይከፈልላቸዋል። ይገባሉ፣ እጁን ወስደው ከጻሕሉ ላይ ያኖሯታል። ቀድሳ ታቆርባቸዋለች። የሚሾመውን ትጨብጣለች፣ ይሾማል ደግሞ ያ ሲሞት ትጨብጣለች። እንዲህ አድርጋ እስከ ዕለተ ምጽአት ስትሾም ስትሽር ትኖራለች። አንድም ዘእንበለ እሳት አንደደ እሳቱ ዘይጠፍ እጼሁ ዘይነውም ብሎ የተናገረው ወዘእንበለ ማይ አብረደ ግባ እሳትያ ያለው ነው። ዋመፈጠረ ፀሐየ ወወርሃ ፀሐይ ጨረቃን በፈጠረ ጊዜ አኮ ከመያብርሁ ሎቱ ከመዘጸልሞ ጨልሞት ሊያበሩለት አይደለም። አላ ጸገወሙ ንስቲተ እምዘዚአሁ ብርሃን መጠነ ህጠተ ስርናይ ለይኩን ካለው ብርሃን የስንዴ ቅንጣት ያህል ሳለባቸው እንጂ። ወበእንተዝ አብርሁ ዲበ ሰብእ ስለሳለባቸው ለሰው አበሩ፣ ማብራታቸው በላይ ሁነው ነውና ዲበ ሰብእ አለ። ወኩሎ እንከ ዘያስተርኢ ወዘእያስተርኢ ፈጢርዎ ወአስተናቢሮ የሚታየውን የማይታየውን ሁሉ ፈጥሮ አዘጋጅቶ አኮ ዘተመክሃ እንዘይብል ገበርኩ ወፈጸምኩ ፈጥሬ ፈጸምኩ ብሎ እንደ ሰው አልተመካም። ወአእርፍ እምነ ኩሉ ጻማ ዘረከበኒ ወአአርፍ እምነ ኩሉ ጻማ ዘረከበኒ ካገኘኝ ድካም ሁሉ አርፋለሁ ብሎ ወቱሰም ቅድመ ይኩን አይመረ እሱስ ሳይደረግ አስቀድሞ አወቀ። ወም ቅድመ ይግበር ፈጸመ ሳይደክም በሃልዮ ሰርቶ ፈጸመ። እምቅድመ ይግበር ጻድቃነ ወሃጣአነ ጻድቃንን ሃጣአንን ሳይፈጥር ሰናያነ ወእኩያነ ጻድቃን ያለውን ሰናያነ ሃጣአን ያለውን እኩያነ ብሎ ደገመው። እምቅድመ ይፍጥሮ ለእጓለ እመሕያው አዳምን ሳይፈጥረው ገነተ አስተዳለወ ገነትን አዘጋጀ። ከመ ያብእ ውስቴታ ለዘአፍቀረ የወደደውን ያገባበት ዘንድ ጌታ ሰውን መውደዱ። ከመ ያብእ ውስቴታ ለዘአፍቀረ የወደደውን ያገባበት ዘንድ ጌታ የወደደውን ሰው ጌታ ሰውን መውደዱ በሕጉ በስርዓቱ ቢጸና ነው። አንድም ጌታን የወደደውን ሰው ጌታን መውደዱ በሕጉ በስርዓቱ መጽናቱ ነው። ወእሳተ ሲኦል አስተዳለወ ሲኦልን አዘጋጀ። ከመ ያብእ ውስቴታ ለዘጸልአ የጠላውን ያገባበት ዘንድ ጌታን የጠላውን ሰው ብፁዕ ዘሐረዮ ወብፁዕ ዘሰምሮ እሱ የወደደው ሰው ንዑድ ክቡር ነው። አንድም ጌታን የወደደው ሰው ንዑድ ክቡር ነው። ብፁዕ ዘሐረይኮ ወዘተወከፍኮ እንዳለው ነው። ንለቡ እንከ ዘንተ በአብይ ጥንቃቄ ከእንግዲህስ ወዲህ የወደደውን ገነት የጠላውን ገሃነም እንዲያገባ በፍጹም ጥንቃቄ እናስተውል። ከመ ይንባእ ውስተ አብይ ባህር ሀበ ተደመረ እሳት ወማይ እሳትና ውሃ ወደ ተቀላቀለበት ወደ ሲኦል ወደ ገሃነም እንዳንገባ ማቃጠሉን ሲያይ እሳት ያሰጥማልና ማይ አለው። አንድም በቁሙ እዝራ እንዳየው የማናኒ እሳት ወፀጋማኒ ማይ ወይታከይድ ዘንበለ ኪደተ አሃዱ እግረ ብእሲ እንዲል ወሃበ እንክል ጸቢተ ወወፂአ እምኔሁ ዋኝተን መውጣት ወደማይቻለን ባህር እንዳንገባ አለ። ምግባር ሰርተን ጹመን ጸልየን ሰግደን መጽውተን መውጣት ወደማይቻለን
ወደ ገሃነም እንዳንገባ ንሕነሰ ንረቡ በከመ መሐሩነ ሐዋርያት በእንተ አብ ወወልድ ወመንፈስ ቅዱስ ሀበ ተደመረ እሳት ወማይ ላለው ለሀጥአኑ አነጋገር ንሕነሰ አለ። እኛስ ሐዋርያት የአብ የወልድ የመንፈስ ቅዱስን ነገር እንዳስተማሩን እናስተውል። እኛስ ሐዋርያት የአብ የወልድ የመንፈስ ቅዱስን ነገር እንዳስተማሩን እናስተውል። እንዘ ይብሉ አብ ይነግር በእንተ ወልዱ ከመ ወልዱ ውእቱ ኢየሱስ ክርስቶስ ዘዋህድ ሎቱ ተቀዳሚ ተከታይ የሌለው ኢየሱስ ክርስቶስ የባህሪ ልጁ እንደሆነ አብ የልጁን ነገር ይናገራል ያስተምራል ብለው ዝንቱ ውእቱ ወልድየ ብሎ ወወልድ ይነግር ከመ እግዚአብሔር አብ ዘወለዶ ወልድ አካል ዘማካል ባህሪ ዘእምባህሪ የወለደው የባህሪ አባቱ እንደሆነ የአብን ነገር ይናገራል። ወጻይኩ ወመጻይኩ መአብ አቡየ ፈነወኒ ወአነ ተፈኖኩ ብሎ ወመንፈስ ቅዱስ ይዜኑ ዘከመ ወፃ መአብ መንፈስ ቅዱስ ከአብ አካል ዘማካል ባህሪ ዘእምባህሪ እንደሰረጸ ወዘከመ ነስአ እምወልድ ቃልነትን መምህርነትን እግዚእነትን ከወልድ ገንዘብ እንዳደረገ ይናገራል። መንፈስ ቅዱስ አንድ ክንፉን ወደ ላይ ብለህ እንደ ወልደ ነጎድጓድ ጨርስ እስካሁን የሐዋርያት ቃል ነው። አሃቲ ክብር ይህ የሰለስቱ ምይት ቃል ነው። በክብር አንድ ናቸው። ወአሐቲ ስልጣን በስልጣን አንድ ናቸው። ወአሐዱ ኃይል ዘይት ከፈል በማይለይ ኃይል አንድ ናቸው። ዘይት ከፈል ለሶስቱ ሁሉ ንባብ ነው። ዘይት ከፈል ለሶስቱ ሁሉ ንባብ ነው። አልቦ አመክንዮ ወኢ ቡአዴ ለሀበዚአሁ ህላዌ በባህርዩ መቅደም መከታተል መለያየት የለበትም። አልቦ ህጸት ወተውሳክ ለሀበዚአሁ መለኮት በባህርዩ ከሶስትነት ጎድሎ ወደ ሁለትነት ከሶስትነት ወጥቶ ወደ ርባኤ መሄድ የለበትም። አንድም መናፍቃን በወልድ በአካሉ ህጸት አለበት ለአብ ክብር ተውሳክ አለው ብለዋልና በወልድ በአካሉ ህጸት የለበትም ለአብ ክብር ተውሳክ የለውም። በከመ አውሥአ እግዚእነ ለአባዮሁ በእንተ ህላዌሆሙ ጌታችን ለደቀ መዛሙርቱ የባህርያቸውን ያነዋወራቸውን ነገር እንዳስተማራቸው ይህ ንባብ በቀሌምንጦስ ያለ ንባብ ነው። እንዘይብል አልብነ ቀዳማዊ በእኛ መቅደም መቀዳደም ወአልብነ ዳህራዊ መብለጥ መበላለጥ የለብንም እንዳለ አሐቲ ክብር ወአሐቲ ስልጣን ወአሐዱ ኃይል አንድም ከእኛ ታላቅ የለም። ቀዳሚሆሙ ለአሕዛብ አማልክ ቀዳሜ ተግባሩ ብሄሞት እንዲል ከእኛ ታናሽ የለም ገመሰ ድሃሪት እንዲል አልብነ የማን ወአልብነ ጸጋም ከኛ ክቡር ህሱር የለም አንድም ከኛ ብርቱ ደካማ የለም ብሎ እንዳስተማራቸው አልቦ ህጸት ወተውሳክ ላለው አልብነ ጠፈር ወአልብነ መሰረት ጠፈር መሰረት የለንም ንህነ ጠፈር ወንህነ መሰረት ጠፈሩም መሰረቱም እኛ ነን እንጂ ከላይ ጽርሃረያም ከታች በርባሮስ አይወስናቸውም። ጽርሃረያምን በርባሮስን እነሱ ይወስኑታል እንጂ አልቦ ዘይክል ርእዮተነ እኛን በባህርያችን ማየት የሚቻለው የለም። ወአልቦ ዘይአምር ዘከመእፎ ህላዌነ ባህርያችን አነዋወራችን እንደምንም እንደሆነ የሚያው የለም። ንህነ ነአምሮ ለኩሉ ንህነ ንጠይቆ ለኩሉ እኛ ሁሉን መርምረን እናውቀዋለን እንጂ
ነአትት ለልጹቅ ይህን ዓለም በህልበት እናረቀዋለን ወናቀርቦ ለርሁቅ የወዲያኛውን ዓለም እናቀርበዋለን። አንድም ነአትት ለልጹቅ ቀርቦ የነበረ ዲያብሎስን እናረቀዋለን ወናቀርቦ ለርሁቅ ርቆ የነበረ አዳምን እናቀርበዋለን። አንድም ቀርቦ የነበረ ይሁዳን እናረቀዋለን ቢክድ ፈያታዊ ዘየማንን እናቀርበዋለን ቢያምን። ንጸመም አውያተ ልሳን ከመዘ ይሰም እንደማይሰማ የሰው ልመና የሰውን ልመና ቸል እንለዋለን። ማዘግየቱን መናገር ነው። ወነአምር ለሆሳሰ ልብ ዘውስጥ ልብ ያሰበውን ኩላሊት ያመላለሰውን መርምረን እናውቀዋለን። አቡየ ወአነ ወመንፈስ ቅዱስ እኔ አባቴ መንፈስ ቅዱስ ነን። ዴዴ አብ ወአንቀጽ አንቀጽ ወልድ ወማህደር መንፈስ ቅዱስ። አቡየ ወአነ ወመንፈስ ቅዱስ እኔ አባቴ መንፈስ ቅዱስ ግርማ አብ ወጸጋ ወልድ ወሞገስ መንፈስ ቅዱስ ነን። አቡየ ወአነ ወመንፈስ ቅዱስ እኔ አባቴ መንፈስ ቅዱስ ፀሐይ አብ ወብርሃን ወልድ ወዋዕይ መንፈስ ቅዱስ ነን። አቡየ ወአነ ወመንፈስ ቅዱስ እኔ አባቴ መንፈስ ቅዱስ ነን። እሳት መንፈስ ቅዱስ ወነበልባል ወልድ ወፍህም ፍም አብ ከመዝ ህላዌነ ቅድመ ዓለም አነዋራችን ወከመዝ ፍጻሜነ ዓለምን አሳልፈን አነዋራችን። አንድም ከመዝ ህላዌነ አነዋራችን ወከመዝ ፍጻሜነ ባህርያችን። አንድም ከመዝ ህላዌነ ሶስትነታችን ወከመዝ ፍጻሜነ ወመዋእሊነ ይኮነ ዓለም አንድነታችን እንዲህ ነው። ወረሰየ ፍጻሜሃ ቅድስተ በብርሃን እንዲል ዘመናችን 7800 አይባልም። አላ ለዓለም ወለዓለም ዓለም ከዓለሙ በአፋ ነው እንጂ አለ ፍጻሜ የለውም እንጂ። አዲ አልቦ ሁልቅ ወኢተፍጻሜት ይኮነ ለዓለም ያለውን አልቦ ሁልቅ ወኢተፍጻሜት ብሎ ገለጠው። አንድም ወመዋእሊነ ይኮነ ለዓለም እንደፊተኛው ነው። አላ ለዓለም ወለዓለም ዓለም ዓለምስ 7800 ይባላል። በዚህ አይወሰንም ከዓለም በኋላ ነው እንጂ። አዲ አልቦ ሁልቅ ወኢተፍጻሜት ዳግመኛ ስፍር ቁጥር የለውም። ዓለም ሳይፈጠር ያለውን ከምጽአት በኋላ ላለው አዲ አለው። ይዲ ላይለ ይኩን ህሊናክሙ በሰማይ ያሉ ልብክሙ ልቡናችሁ ሰማያዊ ነገር በማሰብ ጸንቶ ይኑር። አእምሩ ሀበዘ ትቀውሙ የምትቆሙበትን እወቁ በሰማያዊ ንጉሥ ፊት እንደሆናችሁ። ምን ነው ቤተ መቅደስ እንደሆነ ያውቁ የለም ቢሉ ጌታ እንዳለ መላእክት እንዳሉ የሰማያዊ ንጉሥ ቦታ እንደሆነች እወቁ። ኃጢአታችሁን እያስባችሁ ቁሙ እንዳትቀሰፉ ንጹሐን ሁኑ ይባል።